ላንተል ተኮ ፓስፖርት ባቴ አርከከት ቀበቴ ታርተ ነተ ዱበቶቴ ላም አርከከት ቀበቴ ጅርተ ፓስፖርት ቢያረ ባረቁ ፈተና አገርስስ ፓስፖርት ቾን ዋቀርስ እንጀዱ ስትማ ፓስፖርት ኢንከመር ዳፍራ ተገርስስ ሾው ዩር ፓስፖርት ዮም ነቁ ፈት ማልከተች ጅር ማልከተች ጅር ዲቪ መናበ ዮም ሲበ ኖ ኮማላማስ ቆዳነበ አንጋማትሞ የሮጡ ሙሬረንጀው ሆመቀበማ ዋን መጎድ ወበንጎ ሳማቲ ኮቱሽ ወጋማ ቀርጊ ፕሮሰስ ከነ ጀልቀብዴ ወጋለማ ፊወልካ ወጋለማ ማማቲ ፈልታ እንዲዴ እናበታ በረኩመለማ አፍቱለማ ዮካም በረኩመለማ አብድደማከለኩብ ሰወረ ፈረንጂ ትሲራወቴር አማን በቃ ኤሳሉፍት ሻምቡ ኮት ቀበርከኮ ኮት እየሰረቁፍ አ ምርባዲ ዮም ደሙ ከረዱ ደም ዘታ እንደም ለያለ የተገሩና ምጀችውድ ማልብሽ ምጀችውድ ና ምጀችውድ በቃ አሁን እንደነጋፈቱ በቃ አፋንስ ነጋፈቱ ዮሮ ማራ ና ምጀቱ በቃ አማ ደሙ ምርባዲ ቢየረባም ሲወያ እክሽ አቶ እየሰደሙ አንይ ሰከሽ ምደሙ ፍንቱር እስ ቢየሮፒ ዩሮፒ ዮም ደሙ አኒ ጉያንሳን በከሙ ገሩ ደወለሱ ዋምነ ሲቲና ነን ደፍ ደፍ ነሪፈችስና እንደምታ ሲወያ ሲተኤር በልበላ ራስ ትበነር ኢያ አሜን ጀራካ አሜን አርከከሽኖል ቀባ ወረካኒ ቪዛ አላ ገልገለከ ወረ ኤውፍ ቪዛ ናርኩተም ታቁበርባዳ አርከከሽኖል ቀባሽ ነማ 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 ለማ ቪዛ ቶርባን ከነ ከሰርኩተ አሜን ነማ ለማ ዱባይ እርግነ ቶርባን ከነ በቃ አሜን መቃ ኢየሱስን ስኒ ተይራ አሜን የሳሩፍት ማልታቴ በቃ ጅሬኛ ፎቶግራፊ ቀባ ማን ጋፍ የከሚያ ካሩም ካሚኑ ሆጀና ምጃውዲዴ ለኮትሽ ለኖጀዳ አቶዋ አቶ ገመቹ ማረኑ በ እሳ ጉዲና ሻባ ናሊ በንጭቃላ ባሎጀተት ቆቴ ቡላዳ ይመቆጣ እይ ነሻግልቲ ነጭ ደሚሶማ ቀበርከኮ ብሊሳ ነጋን ሲፈቶ አሜን ስለሰ ጂሰስ ነ ቀብ ቀብ አርከከሽናስ ቀባ መስምነ ደናኩን መቃ ኢየሱስን ነጋስን ይፍከነራ አሜን በልበላሃራ ስልቲ በነራ አሜን እንዳው ወረራበት ኮነ ኬሳ ከምብያ ላባው ተኮከ አሜን አ ማልቴ ሳሙሳ ስሪተ ኡሪዴ ብሊሳ አሜን ጀዳፊ አሜን ማልታቲያት ማልቴን አ ኦ ሃሌሉያ የሳዱፍቴት ማሉጀት ፋብሪካው ከሰጀት አው ማልሲ ፈቶ ቦታ ተረገና ሀጅጅሮም ፈርባድ አ አማርፈ በክታ በደምቢት አማርኛ ነው ባየም በኩ አማርፈስ አማሪ አማርኛ በርበም ቢካ ምን አይተ ነው ይመጣ በቲቪ አይቼ ነው ይመጣን ቲቪ ፈይና ቲቪ ፈይና በጣም አው ሆነ ምሰራ ስራዎች ሁሉ በጣም መልካም እንደሆነ ሰው ብዙ ሰዎች ከአጋንንት ብዙ ሰዎች እንደሚፈወሱ የሞተ እንደሚነሳ ነው ያው በጣም መልካም ቲቪ ነው በጣም አስደስቶኝ ስቦይ ነው የመጣውኝ ታች ማይ ሃንድ ጂሰስ ነፃ ነህ በጣም የሚገርም ተቀይሪያል ና ና ፕራሲካ ቫቫ ሱፕሬሽን ማሎጀተት ቻይና ሎጀት ፋብሪካ ፋብሪካ ቻይና ቻይና ጀት ፋብሪካ ቻይና ኬሳ አንም በኩ አቀየለ መጉዳን ሲጎደስ እንጂ ደስ አሜን አበርከኮ ደፊጋ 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 Jesus name akaslakuno balbala arasniti banera amen isniti banera amen ah ledikama mashi prosi venta kaime kaime yet brasi vanta prosika kot Jesus geta geta no amen iyubukisi amen jerika amen malojet ወጅታ ወንጌላት ወጅታ ወንጌላት ወጅረንጅሩ ወርዋም አሞ ጅረንጅሩ ኮት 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 ወልቤቱ አ ባመናኮት ማልኬት አባመናኮት ባመናኬት ሆታ ላሲ ከማማ
ዋቀዩ ዱአ ፉምነ ዱአ ግዱ ገሌራ ናንጀ አሜን አሜን ጀራካ አሜን ሄፕራሲ ዋኛት ኦርሚ ፈነገሳ በደምቢ ዋኛት ተኒብል ተንም አብደንገሰ ንትርከ ወልዳን ሶፍ ቻሌንጂ ጉዳ ከሰጁት ገረት ሶቾተን ለህም አብደንገሰ ንትጉ ተር ኢየሱስ ክርስቶስ በልበለስን ትበነይራ አሜን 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 ተር ኢልሚ ዋቃ እንዋቃ ለፈከነቶልች በልበለስን ትበነይራ አሜን አጀጀራ አሜን አጀጀራ አሜን አሩማ ካሴ በልበል ጉዳን ስትበነመረስ አሜን እንዳው ነላሊ አቲ ወጋለማ ስትፈረንጂ ተኮ ጅን ወለት ልፍታ ሚኒስትሪ ተረሆጀታ እጉማ ነምበር ሙላተኮት ሙላተኬት ዋቀዮ ስትዱበቴ ስሪት ዋቀዮ ባንኮ ስትዱበቴ እጉማ በልበላ ራስ ስትበነመር አሜን ስኒ ታይረ ጠቃናጋቴ አሜን ማልሸዱ ኩበቴ ሙጫኬ አንኑረ ኮንራነ ኩበነ ትልፋቴን ጭኒና ታውንደንደ ኮት እሺ ቀበርከኮ Jesus name she's free rakaste please esafide stem university bongara dufte dembedolo agaru daloti she achi wami asfider ate esajrata anas injrata magala kanamo okay amatin ko sega oci sani wagga tokko sirerat disen nufe nama waqayyo asu makana magala kanamo magalu makana e waqayyo banko nagakyo dera amen please atle nagada አሜን ማሎጀተት በርሲስቱዳ አሽኙ እዬ ነጋንስኒ ተይረ ድሬኝፍ መንከሰን ገደረማት አሜን ፈታይዲ ደምበካ ብሊስ ኮት ዱጋባ ዱጋባቲ ኬፍ ዱሺ ከይመት ኮት ኢየሱስ ቻለለኮ አባካሪ ናን ፈርሳ መቃኬ አራዶሪ ኢየሱስ ቻለለኮ አባካሪ ናን ፈርሳ መቃኬ አራዶሪ ነይላሊ ሀጅት ማልታት ይሩልኒ ልቁሰልን ትሮ ሰሞነ ከነ ማላከት ይመላለ ሰሞነ ከነ ሰደን ትሮ ወቱ ማልከሽ ልኩባ ማርሳ ልኩባ ባባ እንዴ ድብሳ ndudubisa ndudubisa makama oji nise oji mano jete amano nifte oji dabali oji jat mandira amo jitar amo mano jeto ni kamne tenya male masruma okay bilisa shia doko bilisa baka fayada fayera baka debisa fida amen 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 atgaru gofta dabtay ne michanana amen arka wulwulin jedin arka kesnul qasa iya jira yesus eda anaf wate era jedani brasi kama mashia kotat yesus jalale ko apak ah maltati numen alko afamane ala raku don't ma dafa bebe kama nak garum mulatu ani sabba menanku sunuma yesarba menaki afinne jer afinne akendi bata አካሴ ገለይረ በቃ መቃ ኢየሱስ ቃሽ ሃሌሉያ ኡስሞፍ አሜን ኢየሱስ ነ አሜን ጋምት መነከ ገለይረ አሜን በቃ ከዛሬ ጀምሮ መከራና ስቃ አሜን ነጋ ነጃብሽ ሰመነከ ገለይረ ሃሌሉያ አሜን አካስቴ በቆና አርገተሽ አሜን በቃ አቂ በቃ አሜን ካኑ ወበርባጭ ልፍተት ስለዩ በቃ ለዋን ብራምን ሸን ሰላም እሺ መነጋ ተዳካ ከነከነ ጋንትሩሽ ዋቀዮ ጋሪዳ አሜን መነጋ ጀዳ መነጋ ማሎጀተት አሜን አንተ
ዲግሪን በረዴ ዋቀ ይሆጂ ኮጀ ተናንጀ በርምስና ማለት ማለም በረዴ በርምስ ዲግሪን በረዴ አካውንቲንግ ሆጂ ኮጀ ተማለ ናንጀ ዋቀ ይፈባሰ ሆጂ ዋቀ ይጭ አንጀ አሀ ለለባርታ ለለባስ ጀልቀብዴታ ሙላታ ሲናርገ ይራጀስ በቃ ሃሌሉያ ኮት የሳሩፍቲያም የሰድርት ትንፍን እንጀ ትንፍን ዳሩፍቴ ማልጂ ሩፍቴ ሲስተሪ ኮሽ ማማ አሜሪካን ቤቢ ሰነ ፊደል ጂሰስ ኔም ፕሊዝ ራካስቴራጂ ጉዶታት አሜን ሃሌሉያ ወቀዮ ጋሪ አሜን ሜያ ወቀዮ ጋሪ ደጀዳ ኦ እግዚአብሔር መልካም ነው አሜን የሳሩፍ ታንሲል አስማ ጆንሳ ሳንሻይን እንጀ ሳንሻይኒ ማሊፎሎክ ተዋረ ወናከ ሰኒጂን ዱራን አማንቴ ቱርቴ ማቴ ላቲ ዴቢቴ ከነ ወዲ በቃ መና ወሪን ገሎማ መና ክሲዮሊ ወሊ ኩዳ ምንቱቲ አንጀር ጆሊንኩ በቀት የት መቃ ኢየሱስን ወሊ ኔክተን ግዱ ገሌራ አሜን አይ አሜን እንጀተኒ እይ ቀበር ከኮ ኢየሱስ ኔም አርከከ አሞል ኦልብራንጅርተኒ ማንተው ከሰጅረ ጋር ወሊን ገሉ ሩንዳ ዱብሱ እንደንደ እሱ ገልተያም ነንደንዳ አኪ ዱብስ አርከከና አሜን በቃ አርከከ ረካይስ ዱከ በወል ዳዳና እትጋብ ሰንበታ ወተኔ ነብጁ ማልኖ ጀደተት አኒ ዳልዳላ ደስ ከቴውላ ደስ ገሩ አኑ እንደነ ጀዳ ኡምቱና ምጀት ነካ ጉዳዚተ አሜን ግንደ በረቲ ዱብቴ እህ ላካ ቀበር ከኮ ነጋዚ ተይራ አባርሲ ፉምኒ አባርሳ መነከከ ሰጨበራ አሜን ኦ ማልታቴ የፍደድ ፈልለ ያ ገደመስኒ ከደደረኒ ባባ ዮሚ ካሴ አምካንዲያ በቃ መቃ ቢሻላ እግዚአ በቃ ይሳ ዱጋ ካን ፍጣ ራቀ አርከ ከሰነ ለካሳ ራሳ አና ፏቴ ረጀዳ የሳሉፍቲያ ማልታት ሹፌር እንጅራ ፋሚሊ ከከስ አት ሹፌሪዳ ኮቱ ደፊ እሺ ብራሲ ፋፋሲ ፕሮሺ አናንገለኒ ነጉቴ ረከሰኮ አናንገለኒ ነጉቴ ረከሰኮ አናንገለኒ ነጉቴ ረከሰኮ ጃጀቴ ኩፉንደደባ ከናፈማካ ኪዮሎልቀባ አባባ ጀደንስዋማ ኩፉ ገልገናም ገናማ ፕሊሳ አባባ ጀደንስ አኪና ማሎፍታ ፖሊሲት ካምፖሊሲ ነጋንሲ ተይራ አሜን ኦፊስ ፖሊሲ ዳ አሜን ነጋንሲ በተው አሜን ዋቀዮ በልበላ አራስት በነር አሜን አሜን ማይሶ የሰዩን ይፍተሺ አሜን በቃ ሲተይራው አናራ አሜን አሜን በቃ ነጋፉ ዲገሊ ጆሌ ቀብዳ አደመና ቀብዳ ነጋንሲ ተይራ አሜን ቶኮ ቶኮ ሳናር ከኬካይ ቱኩበስ ካራ ቀብዳ ኖርማሊት አሜን ሜቀውል ከንሲሳ አገዲ በለማል በለማፍ ሰደማ ደ በቃ ደክላለም ኖርማሊ ነገጧ ተነስተ በቃ ማለት ይችላል በሰላም ግባ አሜን አሜን አከስላ ኩኖክ ቻው ሃሌሉያ መቃ መቃ ጫሉ መቃ ኢየሱስ ይነጋንስኒ ተኤራ አሜን ነጋንስኒ ተኤራ አሜን መነከሰኒፍ ነጋን ተኤራ አሜን አናንገለኒ ነቡቴ ረከሰኩ አናንገለኒ ነቡቴ ኦ አልማንኬ ጅራኒ ሰኩ ዋቀዮኩ ማጌ ጅራ ራካሲ ዋቀይ በልበለው እጂ ስትበነር እንይፍቱ ለመተጎፍታ ንንይሱ መነሳኬ ስትዱታ ነንዱ ነንዱ ጋው ነጋንሲ ተራ ዶኮ በልበለው እጂ አራ ስትበነር አሜን አላ አቲ ጋፎ እጂ ደብዱ ዱፍታ ስሪ ጋፋ ካንም በድ ጋፎ ጀርገት ስሪ ኡምነ ዲገ ኢየሱስን በልበለ ስትበነር ደብራ ኡምዲዋ ካን ቃም ሲፍቱ ካን ካን አከኒ ኡጉጉቱ ኡምነ ዲገ ኢየሱስ ክርስቶስ ጎ ጎ ጎ አይ ብሬክ ዩ ኢን ጂሰስ ማይቲ ኔም ጎ go go garishim daf go devenim ana nelali daf nelali go daka kanuma namne amaneye amene jedukwa gasisha lencheko ajirren lefa koftetti
balli hoji sitti banameera ishi lencako amen badini moldan isin gurra ke surate qalbati tinkadi chao ishi lencako dakka kanuma malo jetta kitchen nay chef chef oh esa azu dawrazit abar safumni abar sas ratto jete har maqa yesus sirra chap amen qabar ka kokot kotu kap go garse umni du'a ergan du'a akashen namantane kan gotan kun daf sitrufer namakashen intane kan gotani daf neilal pelisa amen hat othela gudda be kam tutata amen ya amen jada fi amen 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 naganna tayra jada maltatiet maltat kada chifachu nufe maichu da kada chifachu nufe ha maich senetab jode nufe maichu da abjo kami kotme hallelujah abjumali abjo tani narge e sarumtet sabatan nufe garo lagada malo jetta anta jayela ugamo ej makanke samuel sami waqayyo dibata amen amen rapiani kurrabate iya sagale kesrol kasa benjeda amen kot kaylafa muchankun by the way betam liyu saw no mi hono amen neilal amen he's free nagan tayraf amen waqayyo direnya keretwana ragoder araka sedi bata ijabawun dibera nanjer wagal amen nadake fat maqa rajota to ubar baddu galme stake up eh kan fakkachu barbad eh ye a utun akabalu tajajletan eh akede wa akabalu tuntan akake tarraka sedi bera amen